ተማሪዎች ባለፉት ቪዲዮዎች ስለ ፓራሌሎግራም ተምረን ነበር። እንደ ለመከለስ ያህል ፓራሌሎግራም ሁለት ሁለት parallel ወይም TU የሆኑ ጎኖች ወይም sides ይኖሩታል። ይሄና ይሄ TU ናቸው፣ ይሄና ይሄ TU ናቸው። ይሄና ይሄ እኩል ሲሆኑ ይሄ እና ይሄ ደግሞ እኩል ናቸው። ስለዚህ እነዚህ TU ወይም parallel የሆኑት ጎኖች እኩል ናቸው ማለት ነው። ስለዚህ AB እና DC እኩል ናቸው፣ AD እና BC ደግሞ እኩል ናቸው ብለን ነበር። ሌላ ጸባይ ደግሞ ቢኖር እነዚህ ዳያጎናሎች እርስ በራሳቸው ለሁለት እኩል ቦታዎች ወይ እንደሚቆርጡ ወይም ባይሰክት እንደሚያደርጉ አይተን ነበር። እና የፓአሁን ደግሞ የፓራሌሎግራም ትምህርታችንን በመቀጠል እንግዲህ ስለሌሎች ቅርጾች እንማራለን ማለት ነው። በፊት ያለው ከዚህ በፊት ያለው ቪዲዮ ላይ ስለ ሬክታንግል ተምረን ነበር። ሬክታንግል የፓራሌሎግራም ዘር ሲሆን ግን የተለያዩ የራሱ የሆኑ ጸባዮች ይኖሩታል ብለን ነበር። ከጸባዮቹም አንዱ እነዚህ አንግሎች አራቱም አንግሎች 90 ዲግሪ እንደሆኑና ያ ሁሉም 90 ዲግሪ ደግሞ ስለሆኑ እኩል መሆናቸውን አይተን ነበር። የሬክታንግል ዳያጎናሎች ደግሞ እዚህ ላይ አልተሳሉም እንጂ ዳያጎናሎቹ እርስ በራሳቸው እኩል እርስ በራሳቸውን እኩል ከመቆረጣቸው ወይም ባይሰክት ከመድረጋቸው ባሻገር ዳያጎናሎቹ ራሳቸው በርዝመት እኩል መሆናቸውን አይተን ነበር። ስለዚህ ከዚህ እስከዚህ የሚሰመረው መስመርና ከዚህ እስከዚህ የሚሰመረው መስመር እኩል ነው ወይም እኩል ናቸው ብለን ነበር። አሁን ደግሞ ስለሌላ የፓራሌሎግራም አይነት እንማራለን። ይህ ፓራሌሎግራምም ቢሆን የራሱ ጸባዮች አሉት። ስለዚህ ምንድነው የዚህ ጸባይ ምንድነው? ስሙን ላስተዋውቃችሁ። ስሙ ሮምበስ ይባላል። ሮምበስ ይባላል እና እንዳትረሷት እቺን ኤች በደንብ ላትነበብ ትችላለች፣ ግን መኖሯን አትርሱ። ሮምበስ ምንድነው የሚለውም በዚህ ቪዲዮ እናያለን ማለት ነው። ሮምበስ እንግዲህ ሮምበስ እንደ ፓራሌሎግራም መሆኑ ፓራሌሎግራም መሆኑ የታወቀ ነው እና የፓራሌሎግራምን ሁሉም ጸባዮችን ያሟላል። ነገር ግን የሚቀረው ወይም ፓራሌሎግራም የሌለው ግን እሱ ያለው ነገር ቢኖር ምንድን ነው? ሁሉም ጎኖች ርዝመታቸው እኩል ነው። ስለዚህ አሁን ይሄ ዲሲ የተባለው ጎን 3 ሴንቲሜትር ቢሆን ይሄ 3 ሴንቲሜትር ቢሆን ይሄኛውም 3 ሴንቲሜትር ነው፣ ይሄኛውም 3 ሴንቲሜትር ነው፣ ይሄኛውም 3 ሴንቲሜትር ነው። ስለዚህ የፓራሌሎግራምን ሁሉም ጸባይ ያካትታል። እንደገና ደግሞ ሮምበስ የሁሉም ጎኖቹ ልኬት እኩል ነው ማለት ነው። በተጨማሪ ያው የፓራሌሎግራም ጸባያ የምንላቸው የአንግል ጸባዮችንም ያሳያል። ይሄ አንግል እና አጠገቡ ያለው አንግል ቢደመር 180 ይመጣል። ይሄ አንግል እና ይሄ አንግል ቢደመር 180 ያመጣል። ማለትም አጠገብ ለአጠገብ ያሉት አንግሎች ቢደመሩ 180 ይሆናሉ ማለት ነው። ስለዚህ ለምሳሌ የዚህ አንግል እና የዚህ አንግል ልኬት ቢደመር 180 ይሆናል ማለት ነው። ሌላ ደግሞ ተቃራኒ የሆኑ አንግሎች ደግሞ እኩል ናቸው። ይሄና ይሄ እኩል ነው፣ ይሄና ይሄ ደግሞ እኩል ነው ማለት ነው። ስለዚህ ሮምበስ ከሌሎች ፓራሌሎግራሞች የሚለየው ነገር ቢኖር ምንድን ነው? ጎኖቹ እኩል ናቸው ወይም all sides are equal ብለን ማለት እንችላለን ማለት ነው። በነገራችን ላይ የፓራሌሎግራም የተለያዩ የዳያጎናል ጸባዮች ሩምበስም አለው ፓራሌሎግራም እስከሆነ ድረስ። ይህም ማለት ይሄ ዳያጎናል እና ይሄ ያልተሳለው በስክሪፕቶ የማሳያችሁ ይሄ ዳያጎናል እና ይሄ ዳያጎናል እርስ በራሳቸውን ለሁለት እኩል ቦታዎች ይቆርጣሉ።
ለሁለት እኩል ቦታዎች መቁረጣቸው ብቻ ሳይሆን ሲቆራረጡ በ90 ዲግሪ ይሆናል። እስቲ አሁን ሲየላሳያችሁ ምን ማለት ነበር መሰላችሁ የፈለኩት? ልክ እንደ ማንኛውም ፓራሌሎግራም ይህ ዳያጎናል ይሄን ዳያጎናል ለሁለት እኩል ቦታዎች ይቆርጣዋል። ለዛ ነው እዚህ ጋር አንድ ጭረት ይሄ እና አንድ ጭረት የተደረገው። ስለዚህ ከዚህ እስከዚህ ያለው ርቀትና ከዚህ እስከዚህ ያለው ርቀት እኩል ነው ማለት ነው። በተመሳሳይ መልኩ ደግሞ ይሄ ዳያጎናል ለሁለት እኩል ቦታዎች ነው የሚቆረጠው ወይም ባይሰክት የሚደረገው። ስለዚህ ከዚህ እስከዚህ ያለው ርቀትና ከዚህ እስከዚህ ያለው ርቀት እኩል ነው። እንደገናም ደግሞ እነዚህ ዳያጎናሎች ሲገናኙ የሚሰሩት አንግል ይሄኛው 90 ዲግሪ ነው። በተጨማሪም ይሄኛውም 90 ዲግሪ ነው። ይሄኛውም 90 ዲግሪ ነው። ይሄኛውም 90 ዲግሪ ነው። አንግሎቹ ታይተዋቸዋል አይደለ? ይሄ አንግል እዚች ጋር ያለችው አንግል 90 ዲግሪ ናት። እዚችኛው ያለችው አንግል 90 ዲግሪ ናት። እዚች ጋር ያለችው አንግል 90 ዲግሪ ናት። እዚች ጋር ከነዚች መስመሮች መካከለ ያለችው ቦታ ወይም አንግል ደግሞ 90 ዲግሪ ናት። ስለዚህ ሮምበስ የፓራሌሎግራም በላይ ብዙ ጸባዮች አሉት ማለት ነው። አሁን ጥያቄዎችን እንስራ። ተማሪዎች እንግዲህ አንድ ጥያቄ ብቻ ነው ዛሬ ይዤላችሁ የመጣሁት። ብዙ ጥያቄዎች ያሉ ይመስሉኝ ነበር ግን ዛሬ አንድ ብቻ ልስራ። ምን ይላል መሰላችሁ? ይሄ እንግዲህ ሮምበስ እንደሆነ ነው የተነገረን። ያው አልጻፍኩትም ግን ሮምበስ ተብላችኋል እንበል እና ከኤ እስከ ቢ ያለው መስመር ወይም ደግሞ ኤቢ የተባለው ጎን ርዝመቱ 12 ሴንቲሜትር ነው እንበል እና አሁን የተጠየቀው የቢሲ የተባለው ጎን ርዝመት ስንት ነው ብላችሁ ተጠይቃችኋል። ስለዚህ ይሄ ጥያቄ ምልክት ስንት ሴንቲሜትር ነው የሚወክለው ብለን ተጠየቅን እንበል። እንግዲህ በፊት እንዳየነው የሮምበስ ዋናው ጸባይ ምንድን ነው? እነዚህ ጎኖች በጠቅላላ እኩል እንደሆኑ ነው የተማር ነው። ስለዚህ አንዱ 12 ሴንቲሜትር እንደሆነ ከተነገረን ይህም 12 መሆን አለበት፣ ይህም 12 መሆን አለበት። ይሄ ማለት ከዚህ እስከዚህ ያለው ርቀት ማለት ነው 12 ሴንቲሜትር መሆን አለበት፣ ይሄም 12 ሴንቲሜትር መሆን አለበት። ስለዚህ መልሳችን 12 ነው ማለት ነው። ቢሲ የቢሲ ልኬት ስንት ነው ብንባል 12 ሴንቲሜትር ብለን እንመልሳለን ማለት ነው።